بقلبت يا الوالد بباك نيك أرال بزوك زيهن نابا والسن ناكر سمتاتشو ليوني جلال ناكر جن انديتنو منم ناكرن ودا عند ناكر مكيير من جلو عندن يو imagination وينم دمو يمن عبي يتانو سلزي ودا لوت ومنجر ليسن غبا imagination يمج مريون ارمجي اكنا ونال مالتنو اهون imagination ويم دمو يمن عبي يتا يمي جبت ناكر ايدلم ناكر جن كمو لاكو دلو نتانو ياو imagination مي يازو ويم دمو مي جبت سلالونا اونا تادلم بلاحشو لتاسو تجلالاتشو بتاج اباج انت زرف يأيينو كونا او اونا تادلم نگرگن یا اونت ها چولو مجمری هنال منم نگران وران دنگری مگیری مجمری استپ و هم دمو درجه اون لمسالی اینی مکوی بد هتل مجمری کم سرعتو به فیتی سوچنگلات استن بره سلزی ایماجینیشن ها چوست یاله اونت های بالم مکنیاتم تاچ باجی هنر نگری لاتو نگرگن اون هتلون اندزیوس تایوت یی یازالم یی جبتالم یه مالت من مالت نم مجمری باهم راچون استی هنر نگران انسالالن که زوال زانگر لیی سران کمتن با اونت هنی عالم لایم نگینی سلزی یه من عبیه تا ویم دمو ایماجینیشن یال تفتارو نگرو چنیه مایت چلو تانو نزانگرو چسی فتارو اونه تایی پالالو نگرگن نزانگرو چه اونه تاکم هونه چو بفیت بزو تس اونو چلی اصد رو بنی چلالو باهر یو چاچلی تس اونه اصد رالو سمیتو چاچنن لیک ایرو تی چلالو بنا زی ملکیا که ینو ایماجینیشن تک کلنگان نا بدن با اونه تی مسلال سلزی مجمریو ستف مندنو ایماجینیشن ویم دمو یه من عبیه تا اشی جمرون هلتن يهون دنو يهلاتشونو فايث ويم دمو امنت ياو سلزي بزوالي لاتشون نگرگن يهون نگر لتلاني قبالي كالاتشون امنت مالت مجمري ياتشوتن يهزاتشوتن نگر نداغن ياتشوت مامن سايحون اونا تايالهون نگر مالتم imagination هاتشوست يهلون نگر ماغنيتو يما ساكات چلالو لاتشو ستامنو امنت يهونال اون اندیتنو یال تایه یه مایی جبت نه یه مایی نکانه گرن اونه تالی هنی چلال بیگی لامنم مچلو امنتی نسن دیتنو ماتن کرو یالا چویی دیگه چوینو لازم دمو دکیت مفتیو چلو یه مجمریو یه نان تایی گل مسکرن نتنو انشی اون هین بدن بلا برارا اون مارگ متفلگوتن نگر بفی تارگا چود کوهانه اون سین نگری ما دکن بد من مکنه تاله یه راسا چون کال یه راسا چون اکسپیرینس لمن اتامنوتم اللہ دل هسته ساسا با چون نام باچ بفیت کارکوت اون لمن یکتنیال بکا کنانت میفلگ واست ساسویه نو انی وسلاسا اندامتی بتام حبتام نبرکو ከሁለት አመታት በኋላ ማለትም በ33 አመቴ ግን መልሼ ራሴ እንደህነት ውስጥ አገኘሁት ከዛ በኋላ ለራሴ ጠየቁት አንድ ጥያቄ ነው ድጋሚ እንደዛ ማረግ ይችላልው ድጋሚ ሀብታም መሆን ይችላልው ራሴም ደሞ የሰጠሁት መልስ አዎ በደንብ ትችላለህ አውቃለሁ ምንም ገንዘብ ላይ ኖር ይችላል ገንዘብን ሙሉ ለሙሉ አጣሃል ነገር ግን ችሎታዎችን መቼም ልጥላቸው አልችልም እውቀት ነው አልኩ በፐርሰናል ዴቨሎፕመንት ጀርኒ ወይም ደሞ ጉዞ ውስጥ በጣም አስፈልጊው ነገር ይህ ነው ብዙ ገንዘብ ልታጡ ትችላላችሁ ችሎታዎቻችሁን ግን መቼም ቢሆን ልጥሉ ታችሉ ችሎታው ካላችሁ ደሞ ገንዘቡ በፍጹም ሊያሳስባችሁ አይገባም ያው ያረጃችሁ ከሄዳችሁ የገንዘቡ ማነስ ወይም ደሞ አለመኖር በደንብ ሊያሳስባችሁ ይችላል ያ ግን የሚሆነው በጣም ያረፈዳችሁ ከሄዳችሁ ነው ያረፈዳችሁ ደሞ ስል በ40 በ50 ወይም በ60 አመት አይደለም 80 እና 90 ውስጥ ሆናችሁ ተመልሳችሁ መንገድ ላይ ለመንቀሳቀስና ስራ ለመስራት ይከብዳችኋል ያኔ ነው ረፈደም ይባለው ይሄንን ስል ደሞ ተስፋ ቆረጡ ይያልኩ አይደለም በፍጹም እሱን ከመርጫዎቻችሁ ውስጥ አውጡት ስለዚህ ለራሳችሁ መታቀርቡት መስከረነት የመጀመሪያው መፍቴ ሊሆን ይችላል እሺ ከዚህ በፊት አርግ ይማላቀው ነገር ቢሆንስ እንዴት ነው ለራስ የመስከረነት መሰጠው ይላችሁ ነው አሁን ደሞ አይናችሁን ታዞሩና ያሳኩ ሰዎችን ትመለከታላችሁ ሆቴል መገንባት የምትፈልጉ ከሆነ ከደህነት ተነስተው ሆቴል የገነባን ሰው አይታችሁ እንዴት ነው ያረጋው እሱ ካረጋው እኔ ለምንድን ነው ማረግም ይከብደኝ በህይወት አንድ ነገር በደንብ አርጋችሁ ልታስተውሱ ይገባል ለአንዱ ከተሳካለት ለማንም ይቻላል ማንም ያሳካው ነገር ባይሆን ራሱ በእግዚአብሔር ላይ እምነት ካላችሁ ምንም ነገር ልታሳኩት ትችላላችሁ አሁን እምነት እንዴት ነው የሚመጣው አንደኛ በመናየው ነገር ነው ሁለተኛ በመንሰማው ነገር ነው ሶስተኛ ደግሞ በመናነበው ነገር ሁሉም ሰው አይቻልም ይያል እንደሆነና ተስፋ እየቆረጠ እንደሆነ መንሰማ ከሆነ እኛም እንደዛ ማሰባችን አይቀርም አይናችን ጆሮአችንና ልቦናችን ቀና የሆኑ ነገሮች ጋር ከሄደ እምነታችንን በደንብ እየጠነከረ ይመጣል ልክ እንደ ኢማጂኔሽን ሁሉ እምነትም የሚያዝና የሚጨበጥ ነገር ስላልሆነ ምንም ማለት አይደለም እንዳትሉ ምክንያቱም በዙሪያችሁ ሬዲየት ያረጋል ልክ እንደ ኤነርጂ ነው ስለዚህ እምነታችሁን ልታዩት ወይም ደግሞ ልትነኩታችሁ ነገር ግን ባህሪያችሁ ላይ ስሜታችሁ ላይ እና አመለካከታችሁ ላይ ትልቅ ለውጥ ያመጣል ለቤተሰቦች ያደግኩበት ቦታ አይደሆ ቤት ስገነባላችሁ ከብዙ አመታቶች በፊት ገና ኮንስትራክሽን
ሳይ ጀመር በፊት እንዲው ቦታው ባዶ በነበረበት ሰዓት ጓደኞቼን ይጃቸው ሄድ ነበር ኑ አዲሱን የቤተሰቦቼን ቤት ላስቆብኛችሁ ብዬ ባዶን መሬት አስቆብኛቸዋለሁ እዚህ ጋር ሳሎን ይሆናል እዚች መሃል ቦታ ጋር ደሞ ቺሚኒ ያለ ከዛ ደሞ ወደ ፋሚሊ ሩም እንገባለን እዚህ ጋር ደሞ ፋየርፕሌስ ይኖራል ከዛም ደሞ ሌሎችን ክፍሎች አሳያቸዋለሁ አለፍ ብሎም ደሞ ሶስት መኪና የሚያቆመውን ጋራጅ አሳያቸዋለሁ ብሎ ብሎም ደሞ የሚሰራበትን ጥሬ ዕቃ ወይም ደሞ ማቴሪያሎች ይሄ ነው ያልኩ ነግራቸው ነበር ይሄ ምንን ያመለክታል ፌይትና ኢማጂኔሽን ማለትም እምነትና የምናብይታ የነገሮች ማስረጃ መሆናቸውን ያሳያል አንድ ነገር እንደምታገኙት ማስረጃ ከፈለጋችሁ አይምሯችሁ ውስጥ ታዩታላችሁ አይምሯችሁ ውስጥ የሚያያችሁትን ነገር ታምኑታላችሁ ማለት ነው የዛኔ እነዚህ ሁለቱ ነገሮች ኢማጂኔሽንና ፌይት የእናንተ ኤቪደንስ ወይም ደግሞ ማስረጃ ይሆናሉ የሚያዝ የሚጨበጥ ነገር የለም ግን አሁንም ከእናንተ ብዙ አይርቅም እሺ እምነትንም ምናብይታንም በደንብ አውቃለሁ ከዛስ ሁለቱን ይዤ ምን ላርግ ይያላችሁ ነው ልክ የሰራችሁትን ገንዘብ ወደ ባንክ ሄዳችሁ ዲፖዚት እንደምታረጉት ሁሉ እምነትና ምናባችሁንም ይዛችሁ ዲሲፕሊናችሁ ላይ ዲፖዚት ታረጉታላችሁ ዲሲፕሊን ምን ላይ ነው የሚያስፈልገኝ ካላችሁ አክቲቪቲ ወይም ደግሞ ተግባራቶቻችሁ ላይ ብዙ ሰዎች እዚህ ጋር ይሸወዳሉ እምነት ያለ ምንም ተግባር ምንም አይነት አላማ ላይ ሊውል አይችልም ሲጀመርም አንድን ተግባር መታከናውኑት ይሄን ነገር አገኛለሁ ብላችሁ ስለምታምኑ ነው ስለዚህ ያ አክቲቪቲ ወይም ተግባር ከሌለ ደግሞ ያመናችሁት አይደለም ማለት ነው ከሰማይ እንዲወርድ እየተበቃችሁት ነው ኢማጂኔሽናችሁንና እምነታችሁን ወስዳችሁ ወደ ዲሲፕሊንና ወደ አክቲቪቲዎቻችሁ ካስገባችኋቸው እነዛ ነገሮች ደግሞ መልሰው ምን ያመጣሉ አይምሯችሁ ውስጥ የነበረው ነገር እውነታ ያረጋግጣል ሪያሊቲ ይባላል ስለዚህ ኢማጂኔሽን ሲደመር እምነት ሲደመር ጥበብ ወደ ዲሲፕሊንድ አክሽኖች ይመሯችኋል እነዛ ደግሞ ሪያሊቲያችሁን ወይም እውነታችሁን ይገነባሉ አሁን ወደ ቀጣዩ ቶፒክ እንግባ ታይም ማኔጅመንት እንግዲህ አላማችሁ ወይም ደግሞ ኢማጂኔሽናችሁ ውስጥ ሆቴል ለመገንባት ያሰባችሁ ሊሆን ይችላል መቼ ነው መገንባት መጀመሪያ ያለብኝ ይያላችሁ ነው በኢማጂኔሽናችሁ ውስጥ ሆቴላችሁን ሰርታችሁ ካልጨረሳችሁ በእውነታው ላይም ልታረጉታችሁ ስለዚህ መጀመሪያ ነገሮችን በመናባችሁ ማጠናቀቅ ለመዱ አሁን ሆቴል ለመገንባት በጣም ብዙ ርቀት ላይ ይገኛለሁ ገና አልደረስኩም ይያላችሁ ከሆነ ወደ ታች ላምጣው ቀናችሁ ምን እንደሚመስል ማታውቁ ከሆነ ቀናችሁን አጀምሩ በምን ስራ እንደምትጀምሩ በምን ስራ እንደምትቀጥሉና በምን ስራ እንደምትጨርሱ ቁጭ ብላችሁ ልታስቡ ይገባል የዕለት ተግባሮቻችሁንም በደንብ አርጋችሁ ዘርዝራችሁ እወቁና ያወቃችሁበት ነገር ላይ የጨረሳችሁበት ነገር ላይ ግቡ የዛኔ ቀናችሁ እንዴት ነው የሚሄደው ልክ እንዳሰባችሁት አሁን ያንንም እያረዘምን እንመጣለን ሳምንታችሁን ማቀድ ትጀምራላችሁ ሳምንታችሁን ልክ እንዳሰባችሁት እንዴት ታረጋላችሁ ያሰባችሁት የሚሳካል ማለት ነው መጀመሪያ ፊኒሽድ ፕላን ይኖራችኋል ያለቀ እቅድ አሁን ብዙ ሰዎች ወደ አክቲቪቲ ወይም ደግሞ ወደ ተግባራት ሲገቡ የሚረሷት ነገር አለች እኔ አክቲቪቲ መስል ብዬ እጠራዋለሁ የተግባር ጡንቻ በሉት ያ ደግሞ ዕለት ተዕለት የምታደርጉት የጉልበታችሁ ስራ ወይም ደግሞ የምታስቡት ነገር ነው ብዙ ሰዎች በዚህ ቦታ አፊርሜሽን ወይም ደግሞ ማረጋገጫ ነገሮችን ማየት አለፍ ሲልም ደግሞ መጻፍ ይፈልጋሉ እኔም አፊርሜሽኖች ይሰራሉ ብዬ ማምን ሰው ነኝ ነገር ግን አንድ ማድረግ ያለባችሁ ነገርና ቁልፉ ነገር ምን መሰላችሁ ድህነት ውስጥ ከሆናችሁ እኔ ድህነት ውስጥ ነኝ ብላችሁ ፍሪጃችሁ ላይ አስቀምጡት ጠዋት ጠዋት ተነስታችሁ ምግብ ልበሉ ስትሉ ያንን ነገር ታዩትና ትበሳጫላችሁ ስለዚህ ያንን ነገር ለመቀየር ብላችሁ የሆነ ነገር ማድረግ ትጀምራላችሁ ማለት ነው አሉ ደግሞ አንዳንድ ሰዎች እንደዛ ብለው ለጥፈው ቢያስቀምጡ ምንም የመነሳሳት ስሜትና የመናደድ ስሜት አይታይባቸው ለነዛ አይነት ሰዎች ደግሞ ምን ይደረጋል እኔ ምንም ገንዘብ ሳይኖረኝ ወይም ደግሞ የምፈልገውን ነገር ሳላሳካ 40 ዓመት ሞላኝ ብለው ይጽፋሉ አሁን ያ በጣም አስደንጋጭ ነገር ይሆናል ምክንያቱም የጊዜ ገደባቸው እያለቀ እንደሆነ ይገነዘባሉ sense of urgency የሚባለው ይህ ነው ራሳችሁን እያቃጠላችሁት በመጣችሁ ቁጥር አሁንስ መረረኝ ብላችሁ መነሳታችሁ አይቀርም ድህነት ውስጥ ቁጭ ብላችሁ ግን እኔ ሀብታም ነኝ እያላችሁ እየጻፋችሁ ምንም አይነት ተግባር እያሳያችሁ ካልሆነ እዛው ባላችሁበት ዲሉዥናል ሆናችሁ ትቀራላችሁ በቃ በቅዠት ውስጥ ነው የምትኖሩት ማለት ነው እኔም መመክራችሁ ዲሉዥናል እንድትሆኑ ሳይሆን ተናዳችሁ ሁኔታችሁን እንድትቀይሩ ስለምፈልግ ነው ይላል አሜሪካን ኢንተርፕሪነር ሞቲቬሽናል ስፒከር እና ኦተር ጂም ሮን እስከመጨረሻው ከተከታተላችሁ ምን አብላችሁ ኮሜንት ሴክሽን ላይ ጻፉልኝ አመሰግናለሁ ቻው